ሰላም ሰላም፣ እንዴት አደራችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንዴት ናችሁ? ሰላም ናችሁ? አሁን ትንሽ ለቁርስ የሚሆን እንቁላል እንሰራለን ማለት ነው። እንቁላል ጥብስ ወይም ኦምሌት ከቀይ ሽንኩርት ቲማቲም ጋር አድርገን ቃሪያ ጨምረን ቆንጆ ቁርስ እንሰራለን። ተከታተሉ። እዚህ ጋር መጥበሻ አድርጌያለሁ። ኦሊቭ ኦይል ነው ያደረኩት። መጥበሻችን ይገላል። እስከዛ ቁንዶ በርበሬ፣ ትንሽ የእርድ አርግ ያለው ትንሽ ሽንኩርት ጨምራለሁ። ቲማቲም
تنش እንደዚህ አማርኩ ሰርተን በዳቦ ከበለጠ እንጀራ መመገብ እንችላለን ማለት ነው። ውድ ተመልካቾች እንደዚህ በቀላሉ ሰርተን መመገብ እንችላለን ማለት ነው። በጣም ቆንጆ ነው። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር፣ ኮሜንት አድርጉልኝ። መልካም ለተሰንበት።